እንኳን ደህና መጣ። እንኳን ደህና ቆያችሁኝ። መርሃባ። በድጋሚ እንኳን ደህና መጣ። እንኳን ደህና ለተወሰኑ ደቂቃዎች እዚህ ጋር ካለ አንድ ቪዲዮ ጋር ቆይታ ታደርጋለህ። ከቆይታ በኋላ ደግሞ ከኔ ጋር ቆይታ ታደርጋለህ። መርሃባ። ግልጽ ልጅ ወጣላት የአምባገነኖችን የግፍርስት የሚያሸብር ጥልቅ ሐሳብና አብሰልሳይ ልጅ አፈለቀች። ያ ልጇ በእስላም መሰረት ሐሳብና በዘመን ፈተናዎች መሃል ሐያሉና ቢዮታዊ መሰረት አሰመረ። የቁርአንን ብርሃን ማድርሳን ስለመረዳቱ የሳለ ብዕሩ ምስክር ሆኖ ቆሟል። የዛ ብዕር ምንጭ ዛሬም አልደረቀም፣ የራእይ መስመሩም አልተዛነፈም። ግፍ ባገነነው ስርዓት ስጋው ላይ ሞት ቢበየንም የራቀውን የምናቡን ህዋስ የሚቆርጥ አልተገኘም። ይህ ሰው ሸሂድ ሰይድ ቁጥብ ይባላል። የአንቱታንካባ ተሸልሟል። ዘመን በታሪክ ውስጥ የራቀ ንግስና ችሮታል። በዚህ ስም በኩል ወደኛ ቀይ እንራመዳለን። የዚህን ሰው ብርቱ ራእይ፣ የረቀቁ ሐሳቦች ከአንደበቱ የማይነጥለው ወጣቱ የኢስላም ፈርጥ ዳኢና የህክምና ባለሙያው ዶክተር ሰማሃር ተክሌ። ዶክተር ሰማሃር ተክሌ ለአንደበተ ርቱዕነቱ መስካሪው ብዙ ነው። ዛሬ ልሳኑ በአጀል ቀጠሮ ተጠልፎ ወደ ሞት በር ቢላክም ዶክተር ሰማሃር ተክሌም የማይቀረው የሞት ቀን ቀጠሮ የነፍሱን ደጅ ቆረቆረ፣ ተጣራ። አላህ ይዘንለትና ዶክተር ሰማሃር ተክሌ ብዙዎችን ነፍስን በሚያናግሩ የዳዋ ትምህርቶቹ ሲያስታውሱት በበርካታ ዘርፎች ያልሰሰተውን አስተዋጽኦ የህይወት ድርሳኑ አድምቆለታል። ዶክተር ሰማሃር ተክሌ በአዲስ አበባ ከተማ ጉለሌ አካባቢ በ1982 ዓመተ ልደት ከአባቱ ተክሌ ፍቃዱና ከእናቱ መርየም አደም አሊ ተወለደ። የመጀመሪያ ደረጃ ትምህርቱን በሎትራል ሚሽን ተማሪ ቤት የተከታተለው ሰማሃር በመድኃኔዓለም ሁለተኛ ደረጃ ተማሪ ቤት ደግሞ ተከታዩ የሁለተኛ ደረጃ የትምህርት እርከን ተከታትሏል። የ11ኛ ክፍል ተማሪ እያለ የዳዋ ህይወት ምዕራፉ ይከፈታል። ታዳጊው ሰማሃር በከንቱ የህይወት ልማድ ከመጠለፍ ተርፎ በዳዋ መስክ ላይ የህይወት ስልቱን ማበጀትን ተያያዘው። በሁለት ዘርፍ ንቁ ሆኖ መቆየትን የቻለው የያኔ ታዳጊ የመሰናዶ ትምህርቱን ሲያጠናቀቅ ወደ ከፍተኛ የትምህርት ተቋማት የህይወት ዳናው ተመራ። ወደ አዲስ አበባ ዩኒቨርሲቲ ጥቁር አንበሳ የጤና ሳይንስ ኮሌጅ ዘለቀ። ሰበቡ ደግሞ ለተበጀለት መጻኢ የህይወት ፈለግ የሚረግጠው ርካብ እዚህ አለ። ወደ ህክምና የትምህርት ክፍል ዘልቆ ትምህርቱን መከታተል ያዘ። በህክምና የመጀመሪያ ዲግሪውን ጨብጦ ከስሙ በፊት የማዕረግ ስሙ ቀደመ፣ ዶክተር ሰማሃር ተክሌ ተባለ። ዶክተር ሰማሃር ተክሌ በተለያዩ አካባቢዎች ዳዋ ማድረጉን አላቋረጠም። በኋላ ላይ ቀስ በቀስ እየተስፋፉ በመጡት እስላማዊ የሚዲያ ዘርፎች ላይ ዳዋዎችን በማቅረብ ተወዳጅነትን ማትረፍ ቻለ። ዶክተር ሰማሃር ተክሌ በህክምና ሙያው በአዲስ አበባ ዩኒቨርሲቲ የጤና ክፍል ውስጥ አገልግሎት መስጠት ችሏል። ከዛም ሌላ ሜዲካናስ ሄልዝ ግሩፕ የተባለ የጤና አማካሪ ተቋም በሙያው አገልግሏል። በዚህ ሁሉ መሃል ግን በተለያዩ መድረኮች ላይ የነበረው እስላማዊ ተሳትፎ አልሳሳም፣ እንደውም ይበልጥ እየጎመራ ዘልቋል። ዶክተር ሰማሃር ተክሌ በተለያዩ እስላማዊ የአስተሳሰብ ዘውጎች ላይ የጠለቀ ምልከታ እንደነበረው በርካቶች ይመሰክራሉ። በተለያዩ እስላማዊ የማህበራዊ አገልግሎት እንቅስቃሴዎች ውስጥም የእጁን ለመቸር አልሰሰተም። በህክምና ሙያ ዘርፍም በተለያዩ ቦታዎች አገልግሎት መስጠት ችሏል። በእስላማዊ የማህበራዊ አገልግሎት ዘርፍ በነጃሺ የበጎ አድራጎት ተቋም በኩል በሚሰሩ በርካታ የግብረ ሰናይ አገልግሎቶች ውስጥ ዶክተር ሰማሃር ተክሌ ፊት አውራሪ ከነበሩ አስተባባሪዎች አንዱ ነበር። ከዚህም ሌላ ማህበራዊና እስላማዊ ፋይዳው ከፍ ብሎ የሚጠራው ኢማን እስላማዊ ማህበር ውስጥ የዶክተር ሰማሃር ተክሌን አበርክቶ መዘንጋት የሚቻል አይደለም።
ዶክተር ሰማሃር ተክሌ በሙያው አቋቋሙ በነበረው ሜዲካናስ ሜዲካል ኮንሰልታንት በተባለ የጤና አማካሪ ድርጅት ውስጥ እስከ ህይወት ፍጻሜው ድረስ ሲሰራም ቆይቷል። ዶክተር ሰማሃር ተክሌ ከስድስት ዓመት በፊት ትዳር መስርቶ የልጅ አባትም ሆኖ ነበር። ዶክተር ሰማሃር በህይወት ዘመኑ 24 ልጆች መውለድ ይፈልግ እንደነበር በቅርብ የሚያውቁት የልብ ወዳጆቹ ይመሰክራሉ። ዶክተር ሰማሃር ተክሌ በታላቁ ሸሂድ ሰይድ ቁጥብ ያስተምህሮ ስልት እጅግ ይሳብ እንደነበር ይናገራል። የሀገሩ ሙስሊም የራሱ ብሔራዊ አስተዋጽኦ ያለው የኮራና የተፈራ ትውልድ መስራት እንዲችል የቀንከሌ ትልሙና ምኞቱ ነበር። ዶክተር ሰማሃር ተክሌ በዱንያ ቀበሌ ሳለ ለተወው የኸይር ጥሪ ሁሉ አላህ ሱብሃነሁ ወተዓላ በማይተካ የዘላቂ ዓለም ገጸ በረከት ያቀማጥለው። አላህ ይዘንለት። አላህ ሁለት የችግር ጥጎችን የገለጸው የቲም ወሳኢል ለማኝና መጠጊያ የሌለው ግለሰብ ሁሉ መከራ ከሌላኛው መከራ አንጻር በጣም ትንሽ ነው። እኛን ልዩ የሚያደርገን የአላህን ጸጋ ማስተዋወስ ነው። ዶክተር ሁላችንም በእውቀት ደረጃ ወደ አክራን እንሻገር እናውቃለን። አንተ ግን ከኛ የተሰወረ መቼ የሚለውን ጥያቄ ማናችንም መልሰን አናውቅም። ዛሬ ለቀረጻ ቀጠሮ ተይዞልህ ወደዚህ ስትመጣና እዚህ ወንበር ላይ ስትቀመጥ እና መሞተ ሲነገር ምን ተሰማ? አንዳንድ ነገሮች እውነት ናቸው፣ እውነትም አይደሉም። እውነቱ ይሄ ነገር የሆነ ቀን መከሰቱ አለመቅረቱ አይደል? እውነት ያልሆነው ግን ይሄንን ስሜት የሆነ ቀን የሚከሰተውን ስሜት ግን አሁን ፊል ለማድረግ እና ስሜቱ ምን ይመስላል የሚለውን ለመሞከር ሀይ ሆነን እየተነጋገረን ነው። በሁለቱ መካከል ትልቅ ፍርቅ አለ። እዚህ ውስጥ አንተ ስሜት ምን ይመስላል? አስቸጋሪ ነው። አንድም
ማይቀር ቀጠሮ ነው። በጣም የሩቅ መዳረሻውን ማታውቀው ጉዞ ነው። እንደዋንዲት ክፍለ ሀገር ትሄዳለህ ብትባል የምትሰነቀው ስንቅ በጣም ብዙ ነው። አላህ ለዚህ ጉዞ ያዝነው ምንም ያስኩት ነገር የለም። በፍጹም ዝንጋቴ ውስጥ ሆነን ቢያገኘን እርምጃ አይኖረን። ለአላህ የተናገራችሁትን እዚህ ላይ የሰማሁትን ነገር አላህ ደግሞ እሱ ካናዘለንን ሊለኝ ይችላል። ወቀዲምና ኢላ ማ አሚሉ ሚን አመሊን ፈጀዐልናሁ ሀባእ መንሱራ። አላህ ስራዎችን የሚመለከትበት የራሱ መነጽር አለ። ምናልባት የሰራው ስራ ዋራ ነው፣ ትቢያ ነው፣ ዋጋ የለውም ሊለኝ ይችላል። ንጽጽሩ በጣም አሳማሚ ነው። ሁላችንም እንደማይቀር የምናውቀው ግን አንዳንድ ጊዜ በዝንጋቴ ውስጥ ሆነን ቸል የምንለው እውነታ ላይ ቆመን ነው። እዚህ ለሕዘት አልአኺር ላይ ሆነ አላህ ምን የምትለው ይመስላል? አንድ የቁርአን አንቀጽ ሁልጊዜ ስቀራው ደስታ ይሰጠኝ ነበር። ያ የቁርአን አንቀጽ ከመር የምር የእውነት ደስታ ይሰጠኝ ነበር እና ጌታዬ ሆይ ነቢ ዒባዲ አኒ አን አልገፉሩ ራሒም ብለሃል። መሻገር የማልችለው ቀን ነውና ለባሮች ነገሩ እኔ አዛኝና መሀሪ የሆንኩ ጌታ ነኝ ብለሃል እና እዝነትህና ምህረትህን ትለግሰኝ ዘንድ ብቻ ነው። ከዚህ መድረክ በኋላ ቤተሰቦች የሆነ ፕሮግራም አለብኝ ብለህ ሊሆን ይችላል የወጣኸው፣ ወይም ለስራ ጉዳይ በወጣበት ነው ወደዚህ የመጣኸው። ያንተን እቅፍ የሚናፍቁ እጆች፣ ያንተን ዳበሳ የሚፈልጉ ልጆች ደግሞ ቤት ውስጥ አሉ። ለእነሱስ ምን ትላቸዋል? እሺ፣ እንደሚመጣ ለማናውቀው ቀን ስንል ይሆናል ብዬ ባሰብኩት መንገድ ላይ ተጉዤ ነበር። ሀቃቸውን ብዙ አጉድያለሁ። ለእነሱ የሚገባውን ሰዓት፣ ለእነሱ የሚገባውን ክብር፣ ለእነሱ የሚገባውን ቦታ ለቤተሰቦች አልሰጠው። ይረዱኛል ብዬ ተስፋ አደርጋለሁ፣ ግን አጉድዬባችኋለሁ። ትክክለኛውን ተርቢያ፣ ትክክለኛውን የእስልምና መልእክት ለሜዳ በተናገርኩት ልክ ለእነሱ አልተናገርኩ። ማድረስ የሚገባኝን ሀቃቸውን አልተወጣው። የሄድኩበት ሀገር ከባድ ነው። አላህ ዘንድ አታቆሚኝ ብቻ ነበር። በዙሪያህ በዳዕዋ ጉዞ፣ በኸይር ስራ ጉዞ ውስጥ ሁሌም ከጎንህ የቆሙ ያንተን መልካምነት መልካም እንጂ የማይመኙ ያንተን ከፍታ እንጂ የማይሹ ብዙ ወዳጆች፣ ወንድሞች፣ የስራ አጋሮች፣ ከእናት ከአባት ልጆችህ በላይ የምትወዳቸው ወንድሞች በዙሪያ አሉ። እዚህ መጨረሻ ቅጽበት ላይ ሆነ ለእነሱስ ምን ትላቸዋል? ይህን እስልምና ብርሃን እንዳይ በመንገዱ ላይ እንድጸና የቻላችሁትን ጥረት አድርጋችኋል። እጃችሁ ከእጄ ባለመነጠሉ ምክንያት ነው እኔም መንገዱ ላይ ቆይቻለሁ ብዬ አስብ የነበረው። አላህ የሚያለውን አላውቅ። ሁለት መልእክት ግን አለኝ። አንድም የኔ ነው። ስትጾሙ አብሬያችሁ የጾምኩ፣
ስትሰግዱ አብሬያችሁ ሰገድኩ። መልካም ስትሰሩ አብሬያችሁ ነበርኩ። ወንድሞቼ ካላችሁ የፍርዱ ቀን ሰዎች የሚለዩበት ጊዜ አለና አላህ በእናንተ መልካም ሽቶ ጀነት እንደሚወስዳችሁ አምናለሁ። እንዳትረሱኝ አማላ يزانقن فما لنا من شافعين ولا صديق حميم الى القران اما لا جاطان اونتኛ اما لا جاطان يوستي قلب غوادنيا النبرن ميلو سوقچ አሉ። الله ግን يوستي قلب غوادنيا የነበራቸው ሰዎች ከጀሃነም ሰዓት አውጥቶ የጀነት ጥፍጥናቸው እንዲሞላ ወደ ጀነት ያስገባቸዋልና የእናንተ ጥፍጥና የምር ወንድማችሁ ከነበር የእናንተ ጥፍጥና ይሞላ ዘንድ የምታዩትን በአላህ ፍቃድ የምታዩትን የጀነት ብርሃን ተሳዩኝ ለምናለሁ። ሁለተኛው መልእክቴ ግን ከእናንተ ጋር በመኖር ነው መንገድ የተስተካከለልኝ። فاصمدوا على هذا الطريق فاصبروا تاجسوا لتشالاجتوا موكروا اللهم يا ايها الذين امنوا اصبروا وصابروا ورابطوا واتقوا الله لعلكم تفلحون يا رب ان انت امناتوا سووا شيء تاجسوا تاجسوا تعازوا ابراحوا تغازوا يا رب اسمدوا على هذا الطريق بدعوه من قدر لاي اسكذاري زي ساعات قدر درس دكمو يا انتني هوت مسمر يما يدقفو አንተ ብትወግድላቸው የሚመኙ ለዛሬው አቀ እንድትበቃ በጣም ይጓጉ የነበሩ ደሞ ኹሱም ካንተ ጋር ጻፍ ወይም ጥላቻ ያላቸው ሰዎች ይኖራሉ። ሰውነንና ከዚህ አንጻዳ ለነሱስ ዜ መጨረሻ ሰዓት ላይ ሆነ ምን ተስተላልፋል? ለቤተሰቦቼ፣ ለእናቴ፣ ለወንድሞቼ ያልኩትን መልእክት ነው መላችሁ። خير ነው ብላችሁ ባሰባችሁት መንገድ ላይ እኔ እናንተ ተቃራኒ ሆኚ خير ነው በያስበይ መጥቼ ነው የተጋጨ ነው የተለያየ ነው ጣላትነት ያዳብር ነው። ግን እርግጠኛ ሆኖ በማንም በማናችሁም ላይ መልካም ጥልጣኔን አዚየ ቢሆን እንጂ በመጥፎ ልብ አስቤ ያደረኩት ነገር የለም። ለስልምና ለዚህ ማህበረሰብ ይጥቀማል ብዬ እንጂ አመንኩትን የፈጸምኩት መርሂ አንድ ብቻ ነው። ወላተጃል ፊ ቁሉቢና ግላ ለልዲን አመኑ ነው። በነዛ ባመኑት ሰዎች ላይ በልቦናችን ቂማ ታሳድር። በመልካም ጥርጣሬ የልብ ተቃርኖ ሳይኖርኝ ያምሮ ልዩነት ብቻ ነው ያለን። አላህ መስካሪ ነው። እናንተ መስካሪዎች ትሆናላችሁ ኢንሻአላህ። ودون يتبقى سو مؤمن ونجي بيا رسم يعني النبي صلى الله عليه وسلم قال ما انم سو دون يتبقى مؤمن بيون نجي بلا حال سي الله سبحانه وتعالى هلا جن مود اخره ان يدبت كان سيدرس بتلي ملكام سراچو اند قدل ميسماچو سوچ كل ميماصنو تماصنو حالاچو رب ارجعون الله لانتا يمملس الدل عند الدل بيسطح بهوته عند نجر استكاكيه يمملس الله متلو قدام من يهنال اناتي ما سدستك بهوتك زوست بزو ملكام نجروش بزو خير من لاچو تكبارات በዛ መጠን ደሞ ሰውነንና ዘላት ሰህተቶች ይኖራሉ። ከነዚህ ስራዎች ውስጥ አላህ ፊት ቀርበ በዚህ ስራ ይገምግመኝ በዚህ ስራ ይመዝነኝ የምትለው ስራ ይኖራል? አላህ ፊት መቆም የምናገረው ስራ አይደለም። ይሆነኛል ብዬም አስቦ ነገር የለም። ተስፋዬ አላህ ዝነት ብቻ ነው። በተለያዩ መድረኮች
ለዚህ ቀን ከመምጣት በፊት በርካታ ሰዎች ያንተን በቀማለት ተከተለው ደስ ይላቸዋል መልእክቱን ለመስማት ይጓጓሉ ዛሬ እዚህ ለህዋ አኺራ ላይ ቆመ በሚሊዮኖች የሚቆጠሩ በቴሌቪዥን መስኮቶች ያዩህ ነው በዚህ ቅጽበት ውስጥ ለነሱስ ምን ታስተላልፋለህ አላስተዋል ነው እንጂ የማይቀር ቀጠሮ ነው አላስብ ነው እንጂ ሳናስበው የሚይዘን አጋጣሚ ነው አልምና አቡጣሊብ ነፃ ለወጡት ባሪያቸው ያሉትን ብቻ ነው ማለት ነፃ ያወጡትን ባሪያ ቀብር ሊዘይር ይዘውት ይሄዳል ኩመይል አሉት እነዚህን የቀብር ሰዎች ጠይቃቸው አሉት እነሱ ዘንድ ያለውን ኸበር ይንገሩን አሉ እነሱ ዘንድ ያለው ዜና ምንድን ነው አዲስ ዓለም ተቀላቅለዋልና ዓለማቸውን ያስተዋውቁ ኩመይል የሚናገሩ አይደሉም እኮ አላቸው ደግሞ ጠየቁት እንባውን መቋጠር አልቻለም አለቀሰ የሚናገሩ አይደሉም እኮ አላቸው እንግዲያውስ አሉት ማይናገሩ ከሆነ እኛ ዘንድ ስለነሱ ያለውን እውነት ንገራቸው አሉት እኛ ዘንድ ስለነሱ ያለው እውነት መመሰለ ሚስትህ እንደሆነች ሌላ ባል አግብታለች ሀብትህን እንደሆነ ወራሾች ተከፋፍለውታል ስምህ እንደሆነ ደጋግሞ የሚጠሩ ሰዎች ሳይቀር ዘንግተውታል የተሸከሙህ ቀን ጀናዛ ሲሉ ስምህን ቀይረዋል የሚያስተውሳቸው ይለም የሚጠራቸው ይለም የሚናገራቸው ይለም ዝንጎች ናቸው እኛ ዘንድ አብታችሁም እናንተ ዘንግታችኋል በላቸው ኩመይል አሉት አቤት አላቸው የሚናገሩ ቢሆን ምን እንደሚሉ ታውቃለህ የሚሉት ወተዘወዱ فإن خير الزاد التقوى فتقون يا اولي الالباب نبر ميت انت سوتش وي سنقن يازو كسنقوچ كله بلاچو اللهن مفرات نو يلب بالت بيتوچ اندهوناچو اللهن فرو نبر ميت هنا ملكتي الله سبحانه وتعالى بهو زمانه بسرحچو ملكام سراوچ مندتو يسبكاچون بسكاچو بلا هلمكاچو ملكام نغروچ اغرتوله እሱ ደግሞ ያዘጋጀልህን መልካም ስራ ደግሞ ሰርተህ እሱ ፊት ስትቆም በመብረቅስፈት ብልጭታ የጀነት ባልደረባ ናችሁ ከሚባሉት እንዲያደርገህ ዱዓችን ነው። አሚን። ተመልካቾቻችን ለማይቀረው ጉዞ ሁላችንም ተዘጋጀን ነው። ረመዳናችንን አላህ ሱብሃነሁ ወተዓላ ተቀበሉ ወደ አኺራ ስንሄድ በዚህ ስራችሁ በኔ ምህረት ጀነት ገብታችኋል እንድንባላን ፈልግም ስንቶቻችን ለዚች ሰዓት ተዘጋጅተናል ጥያቄው ጋራ ነው ሰላም አለይኩም ወራህመቱላሂ ወበረካቱሁ